ሌላው እንግዲህ በዚህ በቤተሰብ ዳያሎግ ላይ የምናነሳቸው ርዕሶች ከቤተሰብ ቪዥን ቀጥሎ ጠንካራ ርዕሶች ወይም ደግሞ አንዳንድ ጊዜም ሴንሲቲቭ የሆኑ ርዕሶችን ነው ማምጣት ያለብን ለምሳሌ ስለ ህይወት አላማ ሊሆን ይችላል ስለ ታዳጊነት ጊዜ ይሄ የቲኔጅ ላይፍ የምንለው የወደፊት እቅድ ፊውቸር ፕላን እንደገናም ዲሲዥን ሜኪንጎች ውሳኔ አሰጣጥን በተመለከተ ከበቃ ትንንሽ ሆነው ስድስተኛ ሰባተኛ ክፍል ሆኖ እንኳን ውሳኔ ይሰጣል ከሚበጃቸው ጓደኛ ጋር ለመቀጠል ከማይበጃቸው ለመለየት ባቻ ተጽዕኖ እንዳይወድቁ ለማድረግ ውሳኔ አሰጣጥ የምንለው እንግዲህ የግዴታ ሊደርሽፕ ፖዚሽን ላይ ተቀምጠው ብቻ ሳይሆን እያንዳንዱ የህይወታቸው ምዕራፍ ላይ ውሳኔ አሰጣጥ ምን መምሰል እንዳለበት ነው እዚ ጋ ደግሞ ሴክሽዋሊቲ ወይ ደግሞ ከስነ ፆታ ጋር የተያያዙ ኢሽዎችንም ጭምር በዚህ በጠንካራ ርዕሶች ላይ እንድናወራ መድረኩን መጠቀምም ጭምር ወይም ደግሞ ይሄ መድረክ ይጋብዘናል አንዳንዴ በጣም ጠንካራ ላይፍ ማተርስ የሆኑ ኢሽዎች አሉ ቴዎሎጂካል ኢሽዎች ሊኖሩ ይችላሉ ልጆቻችን አስራ ስምንት ዓመት ሙሉ ቤተክርስቲያን ከነሱ ጋር ሄደን እግዚአብሔር ግን ለምን አማኝ መሆን ለምን ያስፈልጋል እግዚአብሔር አለ ወይ መኖሩን የታለ ያረጋገጣችሁት አሳዩኝ ሊሉን ይችላሉ በቃ እግዚአብሔርን መከተል አልፈልግም ሊሉን ይችላሉ ስለዚህ የገባን ነገር ስላለ ወይም ደግሞ የገባንን ነገር ልጆቻችን እንዴት መንገር አለብን የሚሉትም እነህ በጠንካራ ርዕሶች ላይ ነው የሚመጡት ትንሽ ሀሳቦቹ ላይ እንትን ለማድረግ ኤንፋሲስ ለመስጠት እነ በቤተሰብ ዳያሎግ ላይ የሚመጡት የህይወት አላማ በቃ ኖሩ የእኛ ልጆች ብቻ አይደሉም የራሳቸው ናቸው እኛ ቤት ማደጊያቸው ነው ፋውንዴሽናቸው ተጥሎ ከዛ በኋላ ወደ ዓላማቸው በቃ ይሰማራሉ ደጋግመን እኛም እንደምንገልጸው አሁን ልጆቻችን ከእኛ ጋር አይደሉም ለትምህርት በውጭ ሀገር ነው ያሉት አንድ የመጀመሪያ ልጃችን ትምህርትም እንዲያውም ስራም ላይ ናት አሁን የእኛ አላማ ወይም የኛ የቤተሰቡ ህገ ደንብ ብቻ አይደለም የሚያኖራል ሁለተኛውም ልክ እንደዚያ ውጭ ሀገር ትምህርት ላይ ናት ዩኒቨርሲቲ ተማሪ ናት አሁን አላማው የማን ነው የነሱ ነው ማለት ነው ያንን አላማ እዛ ጋር በመሰራቱ ወደፊት የሚፈልጉት ነገር ማድረግ በህይወታቸው ፐርፐዛቸው ምን እንደሆነ እዛ ፋሚሊ ዳያሎጉ ላይ መወራቱ ነው ዛሬ አጠገባችን ባይኖሩም የዓላማ ድራይቭ እያደረጋቸው ሲያስፈልግ እያወዛወዛቸው እየነቀነቃቸው እየመለሰ እያለ የተነሱ የወደቁ እየተነሱ እዚህ ጋር እንዲደርሱ አድርጓቸዋል አላማ ከሌለ አላማ የሌለው ነገር ምንም እንትን የለውም ምንድን ነው መንገድ የለውም ያሻው መንገድ ሁሉ ይወስደዋል እና ስለ ህይወት ዓላማዎች ልናወራ ስለ ላይፍ ፐርፐዝ በደንብ አርገ ልጆች ልናወራ ከቤተክርስቲያን ስማው ከወጣቶች አገልግሎት ላይ ተከታትለው ሰንዴ ስኩል አልተማርክም ወይ ቤተክርስቲያን ሰባኪው ሲያስተምር አልሰማህም ወይ ስለ ዓላማ እኮ ተምረናል አደለም ቤታቸው ትምህርት ቤታቸው ነው ቤታቸው እያንዳንዱ ነገራቸውን የሚያንፀባርቁበት የሚታረሙበት አዳዲስ ኢንሳይቶች የሚቀበሉበት ጭምር ስለሆነ በተለይ የህይወት አላማን ቤት ላይ ልንነጋገር ግድ ይለናል የታዳጊነት ጊዜ እንግዲህ ብዙዎች ከልጅነት ታዳጊነት ጋር ሲመጣ ቤተሰብና ልጆች በከባድ ሁኔታ እንግዲህ ኮንፍሊክት ወይም ደግሞ ግጭት የሚፈጥሩበት ጊዜ ነው ቀድመን አልተዘጋጀንም ቀድመን በዛ ነገር ላይ አልሆንም። ሬዲ እንግዲህ ስንል በማንበብ ብቻ ሳይሆን ስሜታችንን እኛነታችን አዘጋጅተን ያን ኮመን አንደርስታንዲንግ እኛ ጋር እንዲቀር ቃ ስለ ልጆች ነገር አንብቤ በቃ ሲደርሱ አፕላይ ብለን ሳይሆን ከልጆቻችን ጋር ቀድመን ጭምር ነው የምንነጋገረው ህይወቱ የነሱ አደለ ተዋናዎቹ ሁለታችንን ስለዚህ ከነሱ ጋር በዚህ እድሜ ላይ ስለሚገጥማቸው ነገር ሊ ላይ እንጀምራለን በተለይም ደግሞ ደርሰው በዚህ አስራዎቹ ዕድሜ ላይ ሲገቡ የቲኔጅ ላይፍ የሚባለው የታዳጊነት ጊዜ ምን እንደሚሆን ስለዛም ነገር እንድናውራ እዛ ውስጥ ብዙ ነገሮች አሉ ጠንካራው ደካማው የሚጥላቸው የሚያበረታታቸውን ጫና የሚፈጥርባቸውን ከጫናው እንዴት መውጣት እንዳለባቸው በጣም የመሳሰሉትን ነገሮች ሰፊ ጭምር ስለሆኑ ለእሱ የተለየ ርስ ነው እነኛን ሀሳቦች ቴብል ላይ ማምጣት ወይም ደግሞ እዛ የፋሚሊ ዳያሎግ ፕላትፎርማችን ላይ እያመጣን እንድንወያይበት ያስፈልጋል መረዳቱ ሁለታችንም ጋር ሊኖር ያ የተረዳ ነው መረዳት ገዢ ሊሆን ይገባል ስለወደፊት ወደፊት እቅድ ምንድንነው ነው እቅዳቸው ጥሩ ስለሆነ ስለሚያንዝ እንደገናም ደግሞ የህይወት ምሳሌ መናገር ለሰዎች በጣም አፕሊኬሽኑ ጥሩ አርጎ እንደሚያስተምር ስለምናምን ነው እና የሁለተኛ ልጃችንን አንድ ምሳሌ እንኳን ላንሳ አንድ ሰሞኑን ላይ ቤት ሙቪ እያደረግን ሰንበት ያሉ ዶክመንቶችን ያው ቤት እንግዲህ ሽፍት ስናደረግ ወይም ስንለውጥ ወደ አዲስ ቦታ ስንሄድ ሰንበት ያሉ የቤቱ ውስጥ የተቀመጡ ወረቀቶችን እንዲህ የማየት እድል ያጋጥማል እኛም እንግዲህ በተለይ ትንሿ ልጃችን በጣም ብዙ ጊዜ ትስላለች እና እነኛ ተቀማጭተው ተከማጭተው የነበሩ ወረቀቶችን አገኘን ከዛ እነዛን ነገሮች እያወጣን ምትስላቸውን ነገሮች እንትን እያለን ፎቶ እያነሳን እንዲህ በቤተሰብ በራሳችን መገናኛ ፕላትፎርማችን ላይ ያን ነገር ሼር ነበረ አሁን ይሄንን የምታደርገው አሁን አራት አምስት ስድስተኛ ክፍል እያለች ምስላቸውን ቀድሞም ትስላለች በደም በተለይ ያገኘ ናቸውን ነው ስድስት አምስት ሆና ስዕሎች ናቸው እና በተለይ ይሄ ፋሽን ዲዛይን ጋር አይነት ነገሮች ናቸው አልባሳስ ጫማ እንደዚህ የተለያዩ አይነት ነገሮችን የሳለችውን ነገር ላክንላት ምንድን ነው የሚያስታውሳት አሁን አዘማይነር ለምሳሌ አርቴን ዲዛይን ትማራለች በምትማርበት ዩኒቨርሲቲ ውስጥ ያ የልጅነት ነገሯ ታቀዋለች ግን እንደ አዲስ ሪማይንድ አደረጋት ድሮም እንደዚህ በደንብ እስል ነበር ፓሽን ነበረኝ ይኖ አሁን ያላትን ነገር ራሱ የበለጠ እንድትይዘው ነው ጭምር ያደረጋት ታቋለች አንዳንዴ አሉ ድጋሜ የምናውቃቸው ነገሮች እንዲያስታውሱን ምንፈልግበት አእምሯች የሚፈልግበት ነገር አለና በጣም ትንትላለች ያ እንግዲህ ወደፊት ይሄ ነገር ላይና እና የራሷ ሀሳቦች አሏት በጣም በዚህ ፋሽንና እንትኑ ላይ የራሷን የሆነ ፕሪንት በተለይ በተለይ ሮንግሊ የተወሰዱ ምልከታዎች ይሄ ከፋሽን ዲዛይን ኢንዱስትሪ ጋር በተያያዘ ሰዎች በጣም ለአለማዊ ነገር በጣም ይሄ ሰዎች ሰዎችን ይሄ የሰለብሪቲ አይነት ነገሮችን ለማወደስ እንዲህ ለማለት የሚሉትን እሱን ሬዲ ማድረግ እፈልጋለሁ የሚልም ጭምር ነው እሱ እንግዲህ ወደፊት ደግሞ የሚሆን ነው ተስፋም ጭምር እናረጋለን እንግዲህ እና ምንድን ነው ይሄ የወደፊት ነገራቸውን ቀድሞ ነው ይሄንን እናውራ ጭምር የነበረው እና ይሄን ወረቀት በምንልክላት ጊዜ ደግመን ለማውራትም እድል ሰጥቶናል ፋሚሊ ዳያሎጋችን በነገራችን ላይ በአንድም በሌላም ከኛ ርቀው ቢኖሩም ልጆቻችን የቀጠለ ነው ሲቀጥል እንደ እድሜያቸው እንደሚኖሩበት ቦታ እንደ ታይማቸው እንደምን የራሱ ውስንነት እንደገና አንዳንዱ ደግሞ የራሳቸውም ሰው የራሳቸው ውሳኔም ሀሳብ ጭምር ስላላቸው የራሱ የሆነ መልክና ቅርጽ አለው ሲል በዛ መልኩ ቀጥሏል ውሳኔ አሰጣጥ ላይ ቅድም ብየዋለው ውሳኔ አሰጣጥ ከታች እድሜያቸው ነው የሚጀምረው አድገ መሪ ስትሆን አድገ ሄን ስታደርጋ አድገ ማኔጀር ስትሆን ሳይሆን ዛሬ ላይ እንዴት ነው ውሳኔ አሰጣጣቸው ዲሲዥን ሜክስ ያደርጉ እንዴት ነው ቅድም ብያለው ያቻ ተጽዕኖን ለማምለጥ ራሳቸውን ሆነው እንዲኖሩ ለማድረግ ምርጫዎቻቸውን በደንብ አድርገው ዲተርምንድ ሆነው እንዲሄዱ ለማድረግ እያንዳንዱ ላይ ውሳኔ ያሰጣጣቸው ምን መምሰል አለባቸው የሚለውን ቁጭ ብለን ከልጅነታቸው ጀምሮ በዚህ በፋሚሊ ዳያሎግ ላይ የምናደርገው ነው እንዳልኩት ሴክሽዋሊቲን የተመለከቱ ነገሮች በተለይ በዚህ ዘመን ላይ ብዙ ልናወራባቸው ይሄ ርዕስ ተለጥቶ ተለጥጦ በጣም ብዙ ነገር ላይም ጭምር ስለደረሰ በጣም ግልጽ አድርገን ከእግዚአብሔር ስለሚፈቅደው ስለሚወደው ወይ ደግሞ ባርኮ ስለሰጠን እንደዚህ ያሉ የወንድና ሴት ስነ ፆታ ግንኙነቶች እንደገናም ደግሞ በዓለም ላይ ያለው ነገር ምንድን ነው እሱን እንዴት አድርገው ነው ኦቨርካም የሚያደርጉት ከእግዚአብሔር ጸጋ ከእግዚአብሔር አቅም እንደገናም ደግሞ ምን ነገር መርሆችን መከተል አለባቸው የሚሉትን በግልጽ አድርገን በዚህ በፋሚሊ ዳያሎግ መቼ ሲያድጉ አይደለም ገና በታችኛው እድሜያቸው ላይ ልናወራበት ነው ቅድም መጨረሻ ላይ ጠቀስኩትን ልበል ሾዎች እንደ አማኝ በተለይ በጣም የሚመለከትን ነገር ቴዎሎጂካል ወይ ደሞ ስለ መለኮታዊ ይዘት ቅርጽ ያላቸው ጥያቄዎች ሀሳቦች መምጣት አለባቸው ከዛሬ የተወሰነ ሳምንታት በፊት አንስተናል እና ልጆቻችንን ትንንሽ ልጆች ሆነው የፋሚሊ ባይብል ስተዲ በምናረግበት ጊዜ ስለ ኖህ ነው ኖ መርከቡ ሊሰራ መቶ ሀ ዓመት ፈጀበት ሆነ እንዲሆነ ብለን ስንል ጥያቄ ያለኝ ብላ ትልቋ ልጃችን ስንት ዓመት ነው ያላችሁት መቶ ሀ መቶ ዓመት ሙሉ አይደብረውም ግን በቃ ጀኒውን የሆነ ጥያቄ ነው እንዴት እንደማይደብረው ለማስረዳት የራሳችን የሆነ ነገር ሙከራ አድርገናል? አሁን ይሄ አይደብረውም ቅርጽ ይዞ ጠንክሮ ምናምን ብሎ ቢ እግዚአብሔር ግን ሰዎችን እስከዚህ ድረስ ያለፋል እንዴ ወደሚል ቆምጨጭ ጠንቀር እያለ ነገሩየው በቃ ስር እየሰደደም ሊመጣ ይችላል ቅድም እንዳልኩት እግዚአብሔር መኖሩን እስቲ አሳየኝ አባቴ እናቴ አሳየኝ እግዚአብሔር እግዚአብሔር ስላላችሁ የት አለ እጄ ላይ የት አለ ብለው ሊጠይቁን ጭምር ይችላሉ እነኛ አይነት ርሶችን ወደ ጠር ማምጣት አለብን ካላመጣናቸው ችግሩ ምንድን ነው እደጅ ላይ ሮንግሊ የሚመልስላቸዋለ ድሮ ደጅ ላይ ነው ምንለው አሁን ዘመኑ ደግሞ በተለይ በፊት ጊዜ በቤተሰብ አገልግሎት ደጅ ላይ የምንለው አሁን እዚሁ ቤታቸው እጃቸው ላይ ስልካቸው ላይ መልስ ኖሯል እሱ ደግሞ በጣም ነገሩን እያከፋ ይመጣው ነው ስለዚህ እንዴት ክህደትን ልማር እንዴት እግዚአብሔር የለም የሚለው አለ የለም ለሚለው አለ የሚል ስትሮንግ ነገር ሙግት እንዳለ የለም ብሎ የሚያደርግ ደግሞ ጠንካራ ሙግት የያዘ ነገርን ሊያገኙበት የሚችሉበት በጣም ሰፊ የሆነ ምህዳር አለ ቤታቸው ግን በተለይ ርሊ ኤጅ ላይ እያንዳንዱን ነገር ከነገር ናቸው ካሳየ ናቸው በሚገባቸው ሁኔታ አካልን አይወሳሰብም ቀሪው የመንፈስ ቅዱስ ስራ ነው የእግዚአብሔር ስራ ነው እኛም በዚህ ምድር ስንኖር ከእውቀት ከፍለን ነው የምናውቀው የምናውቀውን ግን ለመንገር እድሉን እንጠቀም ያንን ፕላትፎርም እንጠቀመው እኛ ወደ ራሳችን ምሳሌ ስንመጣ ይጠይቁናል ብዙ ጥያቄዎች ይጠይቁናል አገልጋይ ስለሆንን ወይ ደግሞ መጽሐፍ ቅዱስ ትምህርት ቤት ገብተን ስለተማርን እንዴት ከዚህ ሀሳብ ጋር ኮንትራዲክት የሚያደርግ ጥያቄ ታነሳላችሁ አንልም እሱ መረዳት የኛ ነው ቴዎሎጂካል ትምህርት ቤት ሄደን የተማርነውም ነገር ለእኛ ነው መረዳት የሰጠን ለእኛ ነው እምነት የጨመረልን ያንን ግን እንዴት ነው በእነሱ ህይወት ውስጥ ምናሰርጸው ነው በጣም ብዙ ሰዎች በጣም ታላላቅ የሆነ ቴዎሎጂካል አንደርስታንዲንጎች ትምህርቶች ብዙ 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 ስራዎች ሊኖራቸው ይችላል እስቲ ወደ ቤታችሁ ተመለሱ ልጆቻችሁ ቴዎሎጂካል ጥያቄዎች አሏቸው ወይ ካሏቸው እሱን ሁኔታ ተወያይታችኋል ወይ ትንሽ ከበድ ያለ ቻሌንጅ ይሆናል ብዬ ጭምር አስባለው በጣም ብዙ ማንነታችንን አቲቲዩዳችንን ኢጓችንንም ይነካል ግን እንድንመለስና ወደ ቤታችን የለምም ካሉ እንዳለ ለማሳየት አልፈልገውም ካሉ እንዴት እንደሚያስፈልግ አድርገን ረጅሙን ጉዞ ልናሳያቸው ይሄ መድረክ እድል ይሰጠናል ነው ሌላኛውና ሶስተኛው ነገር የምናየው በፋሚል ዳያሎግ ላይ የሚመጡት ርሶች ምርጫዎቻችንን በተመለከተ በተለይም የልጆቻችን የፋሚሊው ምርጫዎች ምንድን ናቸው ከምን ከምን አንጻር ምርጫዎች ይደረጋሉ የሚለውን ደግሞ ከጆኒ ጋር እናያለን ወላጆች በጣም እድለኞች ነን እግዚአብሔር አምኖ ነገ የሚሰሩ ልጆችን ስለሰጠን ውስጣቸው ፖቴንሻልን ያስቀመጠ ልጆችን ስለሰጠን አምኖን ስለዚህ እግዚአብሔር የሰጠን ልጆች ሳይሆን ልጆች ብቻ ሳይሆኑ ሰዎች ናቸው የራሳቸው ምርጫ ያላቸው የራሳቸው ፈቃድ ያላቸው የራሳቸው አስተሳሰብ ያላቸው ለዚህ እንደ ወላጅ ምንድን ነው ማድረግ ያለብን ምርጫቸውን ማክበር አለብን ለምሳሌ የሙዚቃ ምርጫችን እኛ አሁን ረጋ ያለ መዝሙር ልንወድ እንችላለን እነሱ ደግሞ ሞቅ ያለ መዝሙር ሊወዱ ይችላሉ በቃ ምርጫቸው ነው ለዚህ ምርጫቸው ስለሆነ ያለው ሪሶርስ በቤት ውስጥ አንድ ቴፕ ከሆነ ወይም አንድ ቪዲዮ ማጫወቻ ወይም አንድ ፕሌር ከሆነ የእነሱ ምርጫ ማክበር ነው ግን ስናከብር ግን አክብረን አቅጣጫ መስጠት ግን የኛ ድርሻ ነው ግን ማክበር አለብን ምርጫ ስለሆነ ማለት ነው ሰዎች ስለሆኑ ልጆች ሙሉ ሰዎች ናቸው ወላጆች እንዳትዘነጉት ሙሉ ሰዎች ናቸው ነገ በነገ ማንነት ላይ የሚወስኑ ነገ የሆኑ ወሳኞች ሙሉ ሰዎች ናቸው የከለከልናቸው ነገ ነገ በፊት ለፊት ሲያገኙ እሱን መልቀቅ ይቸገራሉ ስለዚህ ምርጫቸውን ማክበር የሙዚቃ ምርጫቸውን ምን ሊሆኑ ነው የሚፈልጉት ስለ ራይ ብዙ አውርተናል እነሱ ውስጥ ያለ ሀሳብ ምንድን ነው በምን እይታ ያዩት ወላጆች በጣም እናበረታታችሁ ከልጆቻችሁ ጋር ቅርቡ ነው ስሟቸው ምርጫ አላቸው በሚገርም ሁኔታ ያንን ነገር ይገልጹላቸዋል ያንን እናክብርላቸው እኛ ማክበር የወላጅ ድርሻ ምርጫቸውን ማክበር ማክበር ብቻ ሳይሆን በቀናው መንገድ መምራት ለምሳሌ የእኛ የመጀመሪያ ልጃችንን ልንገራችሁ ተጽዕኖ ፈጣሪ ናት በቃ ባይዲፎልት አካባቢዋን ያለችበትን ነገር ተጽዕኖ የመፍጠር አቅሟ በጣም ከፍተኛ ነው ስለዚህ ትምህርት ቤት ውስጥ ብዙ ጊዜ እንጠራ ነበር በልጅነቱ አድሜ ለምንድን ነው የምንጠራው ብለን ስንጠይቃቸው ልጆችን ትረብሻለች ነው ትምህርት ላይ ትምህርት ላይ በጣም ጥሩ ናት አንድ የተነገረ ነገር ደጋግሞ እንዲነገራት አትፈልግም ስለዚህ ምን እናርግ ስናጠና እሷ ተጽዕኖ ፈጣሪናት ትመራለች እሷ ከተነሳሽ ሌሎች ልጆች ሁሉ ይነሳሉ ለዚህ አሁን የእሷን ነገር ከወላጆች ከአስተማሪዎች ጋር ተነጋግረን ፊት እንድትቀመጥ ስራ እንዲሰጧት ምናምን አረግን እዚህ ውስጥ ምነዋለ ምርጫዋለ ማለት ነው ቢዚ አረጓት ፊት አስቀመጧት ስለዚህ ልጆች ላይ ያላትን ተጽዕኖ በመጥፎ የሆነውን ተጽዕኖ እንድትቀንስ አድረጎ እኛ ጋር ደግሞ ቤት ስትመጣ ሁሌ የምንላታለ አየናትና አንቺ ምንድነሽ መሪ ነው የምትሆኝ ግን ስትመሪ በጎ መሪ መሆን አለብሽ መሪ ሲመራ በጎ ተጽዕኖ ነው ማድረግ ያለበት እያለን እያበረታታን ቅድም እንዳልናችሁ በፍቅር ወደ ምርጫ እንድትሄድ ያደረግናት ስለዚህ ምርጫ አላት ለምን እንደ እህትሽ ጸባይኛ ያልሆንሽም ለምን አትስይም ለምን ምናምን አላልንም ምርጫዋ ነው እሷ ውስጥ የተቀመጠ ፖቴንሻል ነው እምቅ ችሎታ ነው ስለዚህ ያንን ችሎታ እንድታዳብር እድል ነው የሰጠ ነው ስለዚህ ልጆች ውስጥ ምናለ የራሳቸው የትምህርት የሁሉ ምርጫ አላቸው ትምህርትም ራሱ ሲመርጡ ግን የመረጡበትን ነገር አክብረን ከዛ ውስጥ እንዴት ጥሩ ነገር ይወጣል ብሎ ማሰብ ያስፈልጋል ሌላው የህይወት ፍልስፍናም አላቸው በጣም በጣም ፍልስፍ ብልህ ወላጅ ከልጆቹ ይማራል በጣም አስተማሪዎች ናቸው እንደ ልጅ ኔ አስተማሪ በነገራችን ላይ ያስተምራሉ እኛ ባላየነው አቅጣጫ ፍልስፍናቸው በጣም ከባድ ነው በብዙ ነገር ሲያስተምሩን እኛ ያላየነውን ነገር ሲያሳዩን እኛ መታረም ያለበትን ነገር ሲያርሙን አሳልፈናል ስለዚህ የራሳቸው የህይወት ፍልስፍና አለ እና ያንንም ማክበር አለብን ፍልስፍና የግሉ የልጁ ምርጫ ነው ያንን ፍልስፍና ግን በበጎ እንዲጠቀመው መምራት የእኛ የወላጆች ድርሻ ነው ስለዚህ ምርጫዎቻችን ስንል የሙዚቃ ምርጫ አለ የትምህርት የጥናት መስክ አለ ወይም የኮሌጅ ምርጫ አለ ሌላው የህይወት ፍልስፍና አላቸው ፖለቲከኛ ሊሆኑ ይችላሉ ምርጫቸው ነው ፍልስፍናቸው ነው አንድን ነገር እንዴት ነው በጥሩ መንገድ ማድረግ የምንችለው ስለዚህ ይሄኛውን ርዕስ ስናነሳ በምን ርዕሶች ላይ እንወያይ በተለይ በምን ርዕሶች ላይ በደንብ እንነጋገር ስንል ትኩረት ሰተን የቤተሰብ ራይን በተመለከተ ጠንካራ ርሶችን በተመለከተ እና ምርጫዎችን በተመለከተ ሰፋ ያሉ ማብራሪያዎችን ሰተናል ስለዚህ እናንተ ደግሞ እንደ ወላጅ ከዚህ የሚጨመር ነገር ላይ ትኩረት ሰተን ከልጆቻችን ጋር እርስ በእርስ የቤተሰብ ንግግሮችን ማዳበር አለብን ብለን እናምናለን እሺ እግዚአብሔር ይመስገን ቀጥለን እንግዲህ ይሄን ሀሳብ እያጠናቀቅን ስንመጣ ይሄ የቤተሰብ ንግግር ወይም ውይይት መቼ እናድርገው ለምን እናድርገው እንዴት እናርገው ምን አይነት ርሶችን እናንሳ የሚሉትን ነገሮች ጠቀሜታውን እያየን መተናል ስለዚህ መቼ እናድርገውና እና የት እናድርገው የሚሉትን ነገሮች አይተን እናጠቃላለን በተለይ መቼ እናድርገው የሚለውን አሁን ላይ ስንመለከት አጭር ነገር ከመጀመሪያዎቹ እድሜ እንጀምር ወይም ደግሞ ስታርት ፍሮም ርሊ ኤጅ ቃልጆቹ ሲያድጉ ወይ ደግሞ የጉርምስና እድሜ ላይ ሲደርሱ ሳይሆን ከመጀመሪያ እድሜያቸው ከመጀመሪያ ከታች እድሜያቸው ጀምሮ ይሄንን ባህል አድርገን ይሄንን ልማድ አድርገን እንድንወስደው ነው ሁለተኛው መቼ እናድርግ በቋሚነት እናድርግ መቼ መቼ የሚለው በታች እድሜያቸው ላይ እንደገና የሆነ እያነሳን ኦኬዥናሊ የሆነ ጉዳይ ሲገጥመን ሳይሆን በቋሚነት እናደርገው መቼ ለሚለው ነገር ቋሚነት የሚለው ይህን ሀሳብ ማናብራራው ቅድም ኢንቴንሽናሊ እና ሬጊላር በሆነ ሁኔታ የሚለውን ነገር ስላነሳን ነው ሌላውና ሶስተኛው በጣም አስፈላጊው ነገር ቤተሰባዊ ንግግር መቼ እናድርግ ኦን ታይም እናድርግ ወይም ደግሞ በጊዜው እናድርገው አንድ የሀገራችንም ተረት አለ ሳይቃጠል በቅጠል ይሄ በእርግጥ ለመጥፎ ነገር ቀድሞ ማድረግን በተመለከት ነው ጥሩ ነገርንም ጭምር ቢሆን ኦንታይም ማድረግ መበረታታት የሚያስፈልገውን ሰው በዛው ሰዓት ማበረታታት ማረም ካስፈለገ ማረሙን በዛው ሰዓት ማድረግ ዳያሎጎቹን ሁሉ የሚመጡት ዳያሎጉ ላይ ወይም እዛ ፕላትፎርም ላይ የሚመጡትን ነገሮች ኦንታይም በጊዜ ያላደረግነው ነገር በጊዜ ወይም ደግሞ ባስፈለገ ሰዓት ላይ ያላደረግነው ነገር በኋላ ተመልሰን ልንሰራው ብንፈልግ ራሱ ያን ያህል ኤነርጂ ላናገኝ እንችላለን ተሰሚነትም ላናገኝ እንችላለን ሁኔታዎቹም ምቹነታቸው ያን ያህል ሊሆን ይችላልና ኦን ታይም እናድርገው ለግሜ ላለው መመሰጋገን ሲገባን በፋሚሊ ዳያሎግ መበረታታት ሲያስፈልገን አቅጣጫ መጠቋቆም ሲያስፈልገን አንዳችን ለሌላችን መጸለይ ሲያስፈልገን ጠንካራ ርዕሶቻችን መምጣት ያለባቸው ጊዜ ላይ ወይም እንደዚህ አይነት ርሶች በሚሆኑ ጊዜ ኦንታይም ወይም ደግሞ በሰአቱ ወይም በጊዜው ያወራነው ነገር ውጤታማ ይሆንልናል እና መቼ የሚለውን ጥያቄ በዚህ መልኩ ማየት እንችላለን መቼ ከመጀመሪያ እድሜያቸው ጀምሮ እንደገናም በቋሚነት እናድርገው ከዛም በጊዜው ኦንታይም እናድርገው አሁን ይሄ በቋሚነት ስንል ፍሪኩዌንሲውን ነው የሚያሳይ ኦንታይም ግን እዛው ስፖቱ ላይ ያለ ነገሮችን መገላለጣችን ክፍተት እንዳይኖር ሚስኮሚኒኬሽን እንዳይኖር ያ ባህል ደግሞ የመንጠባጠ መቆራረጥም ጭምር እንዳይኖር ያደርጋል ከሁሉ በላይ ደግሞ ኦንታይም የምናደርጋቸው ነገሮች ቀጥተኛ የሆነ ኢምፓክት ነው የሚያመጡት ማረም ያለብንን በፋሚሊ ዳያሎግ ውስጥ መጥተን ማረም ያለብን ነገር በጊዜ ካልታረመ በቃ የታወቀ ነው ኦቬስ ነው ያልታረመ ነገር መጥፎ ፍሬን ቀጥሎ ያሳየናል ስለዚህ ነገሮችን በጊዜው በማባበል እዚጋ እንግዲህ በጣም ርሱ ባይሆንም በፋሚሊ ዳያሎግ ላይ አንዳንዶቹ እንቅፋቶች አንደኛው ሰው ኢንፎርሜሽን ይኖረዋል ወይም ደግሞ እናት ወይ አባት ይኖረዋል ከዛ በጋራ ወደ ውይይቱ ጠረጴዛ አላመጡትም ስለዚህ ኦን ታይም ያልተሰራ ነገር አንዱ ጋር ብቻ ሹሹ ተብሎ የተነገረ ነገር ይሆንና በኋላ ላይ አቅጣጫውን ያበላሻል እንደገናም ደግሞ አባትና እናት ወይም በባልና ሚስት መካከል ደግሞ የመግባባት የተግባቦትን ችግርም ጭምር ይፈጥራል ና ሁሉ ነገር በጊዜው መደረጉ በጣም አግባብነት አለው ያው እንግዲህ ህይወት ስለሆነ የምንኖረው ረጅም ጎዳና ስለሆነ እያንዳንዱ ስቴጅ የሚፈልገው ኤፈርት የሚፈልገው ኢንፑት የሚፈልገው ሪሶርስ የሚፈልጋቸው ብዙ ነገሮች ስላሉ እነዛን በጊዜዎቹ ማድረግ ፍሬዎቹ በጊዜው እንዲታጨዱ ወይም ደግሞ ፍሬዎቹ በጊዜ እንዲተተክለው ገንቢ እንዲሆኑ ጭምር ያደርጋልና ነገሮችን በጊዜ እናደርጋቸው ይሄ አሁን መቅደስ የጠቀሰቻቸውን መቼ እናርገውን ወደ ተግባራዊ ምሳሌ ስናመጣው እኔና መቅደስ ዛሬ ብቻችንን ብቻችንንን ልጆቻችን ደግሞ ብቻቸውን የተለያየ ሀገር ይማራሉ ስለዚህ ይሄን ከልጅነት የጀመርነውን ዳያሎግ ውይይት እንዴት እናስቀጥለው ስንል አሁን እግዚአብሔር የሰጠን ጥሩ ቴክኖሎጂን ሰጥቶናል ለዚህ የራሳችን ግሩፕ አለን በዋትሳፕም በቴሌግራምም የአራታችን ብቻ ግሩፕ አለን የአራታችን ይሹ ሁሌ እናወራለን ይሄ ግንኙነት ሁሌ ይቀጥሏል ሁል ጊዜ የሚለውን በቋሚነት የሚለውን ያሳየናል ልባርጉ የሰዓት ልዩነት አለን የጊዜ መጣበብ አለን ግን ከልጅነት ስለጀመርን ዛሬም ዋጋ ከፍለን ሲመሽም ሲነጋም ጊዜያቸውን ጠብቀን እንነጋገራለን ይሄ እኛን ጠቅሞናል እንድትጠቀሙበት ነው ሁል ይሄንን ትምህርትም የምናስተምረው ከጉዳት ያመልጣሉ ልጆቻችሁ ካልተፈለገ ውሳኔ ይጠበቃሉ ልጆቻችንን አደለም አሁን ወደፊት ደግሞ ትዳር ውስጥም ሆነው ገና ይቀጥላል ይሄ ነገር ጥሩ አማካሪ እንሆናለን ማለት ነው ስለዚህ ይሄን ነገር መቀጠላችን ሁሌ ማድረጋችን ለእግዚአብሔር ክብርና ለነሱ ጥቅም ለእኛም ጥቅም ነው ማለት ነው እኛም ልባችን አያዝንም ባልሆነ ዜና ባልታሰበ ነገር አናዝንም ማለት ነው ጸሎት ሲያስፈልግ እንጸልያለን ምክር ሲያስፈልግ እንመክራለን ጫወታ ሲያስፈልግ እያንዳንዱን የእርስ በርስ አብዴታችንን እስካሁን ድረስ እየተለዋወጥን ነው እንግዲህ ቦታ አላገደንም ማለት ነው ቴክኖሎጂን ተጠቀመን እና መቼ ከመጀመሪያ ጀምሮ በቋሚነት በሰአቱ የሚለውን ነገር እስካሁን ድረስ እኛ እንኳን እያደረግ እንደሆነ ላሳይፍ ይህንን ሀሳብ በተለይ ይሄ ኒክሌስ ፋሚሊ ከምንለውም እንደው ወጣ ብናረገው ይጠቅማል ብዬ ስላሰብክ ነው ቅድም ከጸሎቱ ጋር እንዳያያዝ ነው ኤክስቴንድድ ፋሚሊ ወይም ደግሞ ወላጆቻችን ከዛ እህቶቻችን ወንድሞቻችን ሱ ፋሚሊዎች የምንለው ይሄ ላርጅ ግሩፕ ይሆናል እና ይሄ ይሄ ዳያሎግ ማድረግ ወይም ደግሞ እንደዚህ አይነት መድረግ ከዚህ ከራሳችን አልፎ ከቤተሰቦቻችን ጋር በጆኒም ወገን በእኔም ወገን ካሉ ዘመዶቻችን ወይም ደግሞ እህት ወንድሞቻችን ጭምር ይህንን ንግግር እናደረጋለን አብዴቶችን ሆፕፉሊ ብዙ ቤተሰብ ይሄድን ያደርገዋል ግን ምን አይነት ነገር አለ ወይ ተጀምሮ የሆነ ነገር የሆነ ኤቨንት ሲኖር ወይ የሆነ ነገር የሚጠፋ መሆንም የለበትም እነ ዳያሎጎች እነ ግንኙነቶች በቋሚነት ሊሆኑ ቴክኖሎጂንም ጭምር መጠቀም ነው ዋትሳፕ ግሩፖች የፋሚሊ በሁለታችንም በኩል አለ ኤኒ አብዴቶች ሀሳቦች ሲኖሩ እዛ ላይ እንለዋወጣለን ሾች እና መዝሙር ሼር መደራረግ ሊሆን ይችላልም ምንፈልጋቸው ዋቴቨር የግዴታ መንፈሳዊ አይደለም ያሉንን ሀሳቦች ቀልዶች ቁም ነገሮች ሁሉ እዛ ውስጥ እናረጋለን እና ይሄ ፋሚሊ ዳያሎግ አይደለም ከኒኩለስ ፋሚሊ ይሄ እናት አባት ልጆች ከሚለው አልፎ እህት ወንድም ወደሚለው ጭምር ወይም ኤክስቴንድድ ወደሆነው ፋሚሊያችንም በጣም ጠቃሚነቱን አይተናል ጆኒ እንዳለው በጣም ለወላጆችም ለማበረታታት ነው አንዳንድ ጊዜ እኛ ጋር እያሉ ያልተጠቀምንበት ጊዜ በኋላ ላይ ና ብንለው ብንፈልገው የመምጣት እድሉ በጣም የሳሳ ነው ኦሬዲ ግንኙነቱ እየተመሰረተ ካልመጣ ከመሀል ላይ ራሱ ወሬ መጀመር በጣም ከባድ ነው በተለይ ያንግ ፋሚሊዎች ይሄ ወጣት ባለትዳሮች ወጣት ልጆችን የወለዳችሁ ገና ትንንሽ ልጆችን እያሳደጋችሁ ያላችሁ ወጣቶች ማለት እንግዲህ የመጨረሻው የሚሆነው አሁን ከተነጋገርንበት ርዕስ አንጻር የመጨረሻው የትና እንዴት ቤተሰባዊ ንግግርን እናደርግ ልባርጉ ንግግር ያለመኖር በትልቁ የመጨረሻውን አንድ ምሳሌ ያሳይተናል የፍርድ ቤቶች መጨናነቅ ዛሬ ላይ የዛ ሁሉ ድምር ነው ጥሩ የቤተሰብ ህብረት አለመኖር ንግግር አለመኖር አለመዳበር በቀላሉ በፍርድ ቤቶች ላይ የሚያሳዩትን ነገር አሳይተናል የመጨረሻው ርዕስ የምናደርገው የትና እንዴት ቤተሰባዊ ንግግር እናርግ አንደኛው ቤታችን ውስጥ ነው ቤታችንን ጥሩ መድረክ ማድረግ አለብን ለልጆቻችንም ለእኛም ጥሩ የውይይት መድረክ ማድረግ አለብን ስንበላም ስንጫወትም አብረን ስንሰራም እነዚህን ጥሩ አጋጣሚዎችን መጠቀም አለብን አንዳንዴ ደግሞ እንደ ክርስቲያን ቤተሰብ ወጣ ብሎ ከቤታችን ውጭ በጋራ በመሆን እነዚህን የጋራ ጊዜዎችን መፍጠር እንደ ባለትዳር ጥሩ አጋጣሚ እንደሆነ ልናበረታታችሁ እንፈልጋለን ብዙዎቻችን የኑሮ ተጽዕኖ ከቤታችን እንዳንወጣ ያደረግናል የኑሮ ስል የማጣት የማግኘት ሳይሆን የስራ ጫና የህይወት ጫና ሩቲን የሆነ ነገር አሁንም ምልልስ የሆነ ነገር በተለይ ከተማ ላይ የምንኖር ወጣ ብለን ነገሮችን በአዲስ እይታ ማየት ለልጆችን ማሳየት የማያዩትን ነገር ያላዩትን ነገር በቀላሉ ብዙ ኮስት ወጣ መሄድ አብሮ መጓዝ አብሮ ጊዜ ማሳለፍ በዚህ ያሉትን ንግግሮች ማሳየት እንችላለን በተለይ እንደኛ አይነት ቤተሰብ ላይ መስራት የምትፈልጉ የበጎ አድራጎት ስራ ላይ መስራት የምትፈልጉ ደግሞ ጥሩ እነዚህ እነዚህ ቦታዎችን ልጆችን ይዞ በተግባር ማሳየት ምክንያቱም እንደምናውቀው ልጆች በቤታቸው ተጠቃሚዎች ናቸው ፕሪቪሌጅ ናቸው ባለመብት ናቸው ችግርን ላያዩ ይችላሉ የማየትም ግዴታ የለባቸውም በእኛ ጥላ እስካሉ ድረስ ግን የወደፊት ነገራቸው ምን እንደሚመስል አለ ምን እንደምትመስል ለማሳየት አንዳንድ ቦታ ላይ እየወጡ አብሮ ማየት ማሳየት መዝናኛ ቦታዎችንም አብሮ በመሄድ አብሮ በመነጋገር እነዚህ የቤተሰባዊ ንግግር ነገሮችን ማዳበር ይቻላል የነገርናቸውን በተግባር እንዲያዩ ለምሳሌ የዘመኑ የአዲስ አበባ ላይ በተለይ ያለ ቤተሰብ ስለ ግብርና አያውቅም ምንም ኮስት ሳናወጣ ወጣ ብለን ሆቴልን ምንም ሳኒዝ ስለ ግብርና የሚሰራን ሰው አብሮ ብናይ እዚ ደብረ ዘይት መንገድ ላይ ቆ ወርደን እንኳን ብዙ ነገር ማሳየት እንችላለን ጤፍ ከየት መጣ እንዴት ይመጣል የሚለውን በተግባር ያዩታል ማለት ነው እና እንዲና እንዲ የመሳሰሉ ነገሮች ቀለል አርገን ቤተሰባችንን በሚጠግን መንገድ በሚጠቅም መንገድ ወጣ ብለን ደግሞ የንግግር ባህላችንን ብናዳብር ተግባራዊ ይሆንልናል እንግዲህ እግዚአብሔር ይመስገን በነበረውን ጊዜ በጣም ሰፊ ነገሮችን ከቤተሰብ ውይይትና ንግግር ባህልን ማዳበር እያየን ነው የት የሚለውን ሀሳብ ነው እንግዲህ እንደ መጨረሻ ነጥብ የተመለከት ነው ይሄንን የቤተሰብ ውይይት ወይም ፋሚሊ ዳያሎግ የት በቤታችን እንደገናም ከቤታችን ውጭ ነው ትንሽ እዚህ ላይ አንዲት ነገር ለመጨመር ቤት ውስጥ እንግዲህ ሁል ጊዜ እድሉም የህይወታችን ረጅሙን ፐርሰንት ብዙም ማን ነው ፐርሰንት የምንኖረው ቤታችን ውስጥ ነው ግን ህይወት ሁሉ ኮንፋይንድ ከሆንበት ነገር ደግሞ ወጣ እንድንል የሆነ ውስጥም ይፈልጋል ያ ትንፋሽ እየወሰዱ አየር እየወሰዱ አዲስ እይታ እየወሰዱ ስንል ቤት የተነጋገር ነው ርዕሰ ጉዳይ ሊሆን ይችላል እደጅ ሚኒንጉ መረዳቱ ምናምኑ የተለየ የሆኖ ጭምር ይገለጣል ወይም ደግሞ ኢምፓክት ያመጣልና በተለይ በቤት ውስጥ ብቻ እዛው ሆኖ እንዲ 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 ይሄ መነዛነዝ አይደለም የቤተሰብ ዳይሎግ ማለት መነዛነዝ አይደለም መወያየት መነጋገር ነው ቤት ውስጥ ይሄንንም መልካም ነገር የምናረገው አንዳንዴ አየር ይፈልጋል ሪፍሬሽድ የሆነ አየር ይፈልጋል እይታ ይፈልጋል አይን የተለያየ ነገር እያየ ሁሉ ጊዜ ቤት ውስጥ ስንቀመጥ ለምሳሌ ምናያቸው ጠርጴዛ ወንበር ጣሪያ ግርግዳው ራሱ ሌላ ቦታ ሲሆን የሰው ልጅ አምሮ ነቃ ብሎ ዲፍረንትሊ እንዲሰማ ይሆናልና ከቤታችን ውጭ ነው በውስጡ ግን ይሄን ስናደርግ ኢንተርቴን ማድረጉ መደሰቱ ሪላክስ ማድረጉ ነገሮች አሉና ሁለት ምሳሌዎችን ባነሳ በጣም ደስተኛ ነኝ እንደው ከምሳሌ ጋር ለማያያዝ እግዚአብሔር ስለረዳን ደግሜ ስላገዘን ስላበራልን በጣም በህይወታችን ውስጥ እነህን ልማዶች አሉ በቤት ውስጥም እንደገናም ከቤት ወጥተን ከልጆቻችን ጋር ትንንሽም ጭምር ሆኖ ከከተማ እየወጡ ባለን ጥቂት ሪሶርስም ይሄንን ነገር እናደርጋለን በተለይ የዛሬ ስድስት አምስት ዓመት አካባቢ ነው እና ልጃችን የመጀመሪያ ልጃችን ሁለተኛ ዓመት ዩኒቨርሲቲ ተማሪ ሆና ለቫኬሽን ወደዚህ ስትመጣ በቃ እንደ ቫኬሽን ሁለት ዓመት እንግዲህ ምንድን ነው በ17 ዓመቷ ነው ወደ ዩኒቨርሲቲ ሄደችው ከዛ ያው እንግዲህ 19 ሆኗት 17 ሄደች ስለዚህ 19 ሆነ 2 ሰዓት ይዝ ነው የመጣችው እንግዲህ በአንድ በትንሽ ልጅ ህይወት ውስጥ ከአገር ወጥቶ ከቤተሰብ ተለይቶ መኖር የራሱ የሆነ በጣም ብዙ የሚፈጥሩት ግርታዎች አሉ ብቸኝነቶች አሉ ቤተሰብን መናፈቆች አሉ እነኚህ ሁሉ እምቅ ነገሮች ሊወጡና ልንነጋገር ያስፈልገናል ና እዛው ቤታችን ውስ ቆይ ስቲ ደግሞ አለንና ያሉንን ነገሮች ሞር ካወራ ነው በላይ ሪላክስ እንድናደረግ ትዚ ይለኛል እንትን ነው ይሄድን አይደል ምንድን ነው ናዝሬት ሶደሬ ሶደሬ ሪዞርት እና በጣም እግዚአብሔር መልካም ጊዜ ነው የሰጠን ለመጸለይ አብሮ ለመነጋገር ለመወቃቀስ ሸክሞችን ለመረዳዳት ናፍቆቶችን ለመወጣት እነዚህ ሁሉ ይሄ ዝም ብሎ ትራቭል አረጉ ወይም ከሚለው በጣም ያልፍና ዴብዝ ይኖረዋል እና እዛ ቦታ ላይ በጣም ብዙ ነገሮችን አቅጣጫዎችን ይሄን ይህን ብለን ያልናቸው የፈጠርናቸው ዳያሎጎች በጣም በህይወታችን ውስጥ እነሱም ልጃችን ትልቋም ሌላኛም ትንሿ ልጃችን እኛም ትልቅ እንደው በጣም ሲግኒፊካንት አድርገን እዛ ጋ የነበረንን ጊዜ እናስታውሳለን ሁለተኛው እንዲሁ የዛሬ እሱ ደግሞ አራት ዓመት ይሆናል እሱም ስድስት የዛሬ አራት ዓመትም እንዲሁ እግዚአብሔር ረርቷት እንዲሁ ወደ ክሪስማስ ብሬኳ ላይ ስትመጣ አራተኛ ዓመት እንግዲህ ከመመረቋ በፊት ስትመጣ ወደ ድሬዷ ነው ሄድ ነው እና ሀረር ድሬዷ ወደ ምስራቁ ሄደን ጥሩ ጊዜ የቤተሰብ ጊዜ የአብሮነትን ጊዜ በቃ የራሳችን ፋሚሊ ታይማችንን እያሳለፍን ግን እዛ ውስጥ ፋሚሊ ዳያሎግ ኢንቮልቭመንቱ ወይ ደግሞ እንዴት እንትን እንዳለ ነው እና በተለይ አንድ ግማሽ ቀን ላይ እዛው አብረን የጸለይን የጾምን በእለቱ ንግግሮችን እርስ በርሳችን መነጋገር ይሄ አንዳንድ ጊዜ ሃርድ ቶኮቹን ያልናቸውን ርሶች እዚ አይነት ቦታ ላይ ስናመጣቸው ትርጉማቸው በጣም ትልቅ ነውና እና እንደዚህ ጠንካራ ርሶችን ራሱ እንደዚህ ሪላክስ የሚደረግ ቦታ ላይ ስናመጣው እና እዛ ቦታ ላይ በጣም ብዙ ነገሮችን ነው እርስ በርሳችን እንደ ፋሚሊ ላይ ደንቦቻችን ላይ በጣም ብዙ የእነሱ ፊቸር ላይ የእሷ ላይ እያልን ያወራናቸው ሁለቱ ገጠመኞች በጣም ትልቅ እንደሆኑ እንደው የእኛ ምስክርነት ለማያያዝ እግዚአብሔር በጣም የረዳን ነገር ነው እና ሁሉ ጊዜ ኮንፋይንድ ከሆነ ሁኔታ ወይም ከቤታችንም ወጣ ስንል እየተዝናናን አዳዲስ ነገሮችን ቅድም ጆኒ እንዳለው እያሳየን ከዛም ደግሞ ጠንካራ ርሶችን ራሱ ለማግኘት የሰው ልጅ ላላ ነው ልንነግረው ማለት ሪላክስ ሲያደረግ ሊሰማን ሊያዳምጠን ሀሳቡን ሪፍሌክት ሊያደረግ እድል እናገኛለን እና በዚህ ልናበረታታችሁ እንወዳለን ሰዎች እንዴት ይኖራሉ ከተደላደለ ዞናቸው ወይም ሀሳባቸው ወይም ከተደላደለ ይሄ ፋሚሊ ምቾት ዞን ወጥተው ከኮንፈርት ዞን ወጥተው ሌላው ማህበረሰብ እንዴት ይኖራል እንዴት ነው የሚያደርገው ለማገልገል ሁሉ በላይ ግን እግዚአብሔር ቤተሰብን ሲፈጥር ሲመሰርት ያስቀመጠውን ትልቁን ህልሙን ትልቁን ፒክቸሩን እንድንኖረው እንድናንጸባረቀው ለሌሎች በረከት እንድንሆን ጭምር ይረዳናል እኛ ታንጸን እኛ እርስ በርሳችን ስሜታችን ተጠባብቆ ተባርከን ደግሞ ለበረከት እንሆናለን እግዚአብሔር ሁላችንንም በዚህ እውነት በዚህ በረከት ይባርከን ውድ ተመልካቾቻችን ስለነበረን ቆይታ እጅግ አርገን እናመሰግናለን ከዛሬው ትምህርት በተለይም በቤት ውስጥ የመነጋገር የመወያየት ባህልን ከመፍጠርና ከማዳበር ጋር በተያዘ። መንፈስ ቅዱስ ብዙ ነገርን እንዳስተማራችሁ ተስፋ እናደርጋለን በቀጣይ ሳምንት በሌላ ፕሮግራም እንገናኛለን ይህ ከህይወት ቴሌቪዥን የቤተሰብ ፕሮግራም የሚተላለፍላችሁ መልእክታችን ነው እግዚአብሔር ይባርካችሁ